Alhamdulillah, usalli usalli ala rasulillah wa ala alihi wa sahbihi wa mawala. Alhamdulillah, nabi ni'mati fitru salihat wa syukri min azdadul a'ad wa bi'ibadati min kibarul darajat. Usalli usalli ala habib al-mustafa rasulil mutaba wa ala alihi tayyibin al-tahirin wa ala sahabatihi abul mubarani wala mutara'um bihsani ma'lumidhi. Amma ba'd, fa'idni ahmadullah ta'ala ilaykum al-wala'alani wafakana ikhbari masyidatillahi fi mu'akata bil-madis al-islami al-fidrali al-lati umkiya al-mahal al-lati umkiya fidayna fi mundu salaih salasa mahal وآخرها إعداد هذه اللائحة وهذا النظام. ولم يبقى من مهماتنا إلا شيء واحد وإجراء الانتخابات وتسليمها لمن ينتخبه الشعب المسلم أيا كان. هذا وإني باسمي وباسمتك وبنائب رئيس المجلس الأعلى بعد شكر الله تعالى الذي يسر لنا هذا الاسماء أشكر الدولة السعودية وهذه الحكومة التي بذلت قصارى جهدها في التعاون مع هذه اللجنة ومع المجلس الإسلامي الأعلى والتي بذلت كل ما عندها من تمرير بين جهات النظر وهيئت كل شيء. ثم إني وتأخذنا بسبب التنازل الذي نهى الله عنه
كما قال واتقوا الله ورسوله ولا تنازعوا فتفشلوا وتذهب اليكم مشكوا من الله مع الصالحين. مع هذا النهي حصل بيننا تنازل وتاخرنا ونعتذر اليكم عن هذا التاخر، لكنه بما هذا التاخر فتجاوزون عنه والان الامور عادت اليكم تستلمون منا كما اتيتم من خير الدعاه تستلمون منا خير الدعاه. وشارك فيها الطرفان ايضا، وتعرف الليله هذه ثلاث اشهر وزياده، فقوله بريء الله شاركته، ثم انه مبني من السرد الذي عدته بين التسعه من اسد الحاج عمر ادريس برئاسته تسعه اشهر عدته معتمد على ذلك، ثم على سرد المجلس المدني. فلذلك هو لم ياتي الفراغ انما جاء باتفاق جميع الاطراف باعتماد على السندات الماضيه. Someone.
አይ ለካሜራ ይሆንልማ እንዴ ለካሜራ ታሪክ ነው ነገር ነው አንገት هو هذا اللائحة وهذا النظام يحب ليس المسلمين ويحب السنة والصلاة ويحب الاعتبار كونه مسلما يشهد الشهادتين ومن ذلك ممكن ان يوقع مصالحه كما ان يؤمن بهذه مصالح الشعوب الاخرى ويخدم التعايش السلمي كيف يعيش المسلمون مع الاخرين وكيف ايضا يراعي نظام الدوله ونظام البلد كيف ان المسلمين يحترمون نظام البلد ولا يخافون عليه هذا يشمل ولهذا نصف هذه البشرى لهذه الأمة التي قال انتظارها وهو لائحة مستقبلة ولهذا نستحق أن ترحب بها أيها الأمة. سلفي مهما من السماء لم على صلاة يسمى قال أهم ما وصل أمريكا بلونا وإني أتمنى أن ينضم إليكم الذين اجتمعوا معنا في هذه القاعة قبل ثلاث سنوات أريد أن ينضم الجميع إلينا لكن بعضهم تأخر ومع ذلك نرجو أنهم إن شاء الله ينضمون إلى هذه المؤتمر وإلى هذا الإجماع إجماع المسلمين في هذا البلد لا يكون مخالفين للإجماع أرجو أن يبلغوا إلينا قريبا بإذن الله تعالى وأنهم منتظرون أنهم يصلوا إلينا. እዚህ የማራሽ ላይ ለማ ሶስት ማለት እዚህ አላት እንደምንሆኑ ከፊል አካላት ዛሬ ያልተገኙ ወዲያው እንደሚወጡና እንደሚጠቃሉ ተስፋ እንዳለው እኛው የሚለው እስካሁን አልደረሱም ግን ከኛ መጥቶ ተስፋ እንዳለው وإني ملتزم بما أعلمناه بما أخبرناه منكم قبل ستة سنوات أننا نكملها ستة أشهر أنا ملتزم بذلك بأننا سنرد إليكم وإن تأخر اليوم نفي ذلك العهد ونسلم إليكم. زمان الخطبان قال الربان بس بسبب ما كنا قال الربان النجار اللي بقولي لا نقدر نتكلم عنه يزوم بعضهم على الأسواق إنه هو من أمي أسمعه ثم يلي منتظر بما علمناه مع المفتي هنا في هذا المكان أرسلنا في شهر رمضان في الأشهر الأواخر بأننا نجري انتخابات بعد انتخاب الدولة ومسلم أعدنا هنا أمامه أرسلنا
في رمضان وهذا العهد عهدناكم عهد الشهر والآن بفضل بلال بوفاء ذلك الالتزام الذي تعب فيه الدولتان بصدق دولة الامارات مشكلات 15 يوم متفرقة وتضمن 17 ميقات وما بفضل بذلك. Allah SWT
የክልል መጅሊስ አባላትን ለሁለቱ ተከታታይ ይህን የዛሬውን ስኬት ለማየት ሲሉ ታግሰው እዚህ የቆዩ አባላትን አመሰግናለሁ። كما يفوتني أن أشكر التي قدمت التي أعدت هذه اللائحة وتعبت فيه بدون أي أن نجرها أنها لخدمة الوطن وخدمة المسلمين وخدمة المجتمع مع أنهم خبراء دوليين بعضهم ومع ذلك تعبوا واشتغلوا بهذا وثلاثة أشهر ونهار فجزاهم الله خيرا بأنها عليها الشعبنا أن لا ينظر أن يتوحد لأن الله أمر بذلك كما في الآية التي قرأها علينا وأتشهدوا بها من ذلك جميعا ولا تفرقوا ونهانا عن التنازل الذي يؤدي إلى الفشل فالأمة الإسلامية إذا نحن القيادة اختلفنا عليها أن تتركنا الله تشتغل بنا وعليها ان توحد صفوفها فعليها ان توحد صفوفها ولا تتبع شيخ الفلاني ولا الشيخ الفلاني. صفنا من الرجوع عن سيدنا قولنا እኛን ቋን ማይረን ሰዎች ብትመያይ እኛን ሳይሆን ማየት ያለባቸው ይህናዛቸዋን እንደሆን ስለሆነ እኛም ትተው አንድነት ላይ ህዝባችን እንዲሰራ ጥበለሸት ወይም ሌሸት ተከቶ ሳይሆን መርሆን መከተል ስለሚገባ ነው። الله أمر باتباع الكتاب والسنة وأكل اتباع الرجال اتبعوا ما أنزل إليكم وربكم ولا تتبعوا من دونه أولياء الله سبحانه وتعالى أمرنا باتباع الكتاب والسنة فقط وألا نتبع الرجال لأن الرجال يخطئون ويسيئون. وهذا ما الله سبحانه وتعالى قرآن الناس سبحانه وتعالى يكبر ويهتزم إلا سوجن سوجن عيرين ሰዎች ይሳሳታሉ። ሌላ ጊዜ ደግሞ ትክክል ነገር ሰው ይችላሉ። ለሚከተለው የሚገባው ኪታቡና ሱና ብቻ። لذلك الوحدة أمر ضروري بالمصلحة الاجتماعية ولا خيار لها فيها، ليس فيها أي خيار، ليس أمرا فيه خيار. والمجلس منذ 50 سنة وراء إمام واحد ليس هناك مجلسان الذين يقولون توزعوا المساجد وتوزعوا المجالس هؤلاء يريدون أن يبقوا على يريدون أن تتفرق الأمة على الأمة أن لا تسمع بكلمته سواء كان على يديه ونحن مؤمنون بأن الله لم يمكن هؤلاء الذين
Bismillahirrahmanirrahim. Ayyuhal muslimun wal muslimat, awwalan uhayyikum bi tahiyyatil Islam. Wa hiya tahiyyatun ala ahli salamatun wa alaykum assalamu alaykum wa rahmatullahi wa barakatuh. Ayyuhal abu wal ummahat, ayyuhal ummah wal ahawat, ayyuhal hafidhul karim. نحمد الله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين أما بعد. إذا تبرأت أبا تجينا هم دون جنة Ini adalah pemindah acara Ujung dari program Kamala Kutia Akarachi Kaya Kuminut Aksu Saya Orang Kaya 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 Alhamdulillah Kaya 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 Allah.
የሁላችንም ታላይ ሆኖ መሰዋችን እስልምና ነው። በዚህ እስልምናችን ላይ ሁነን ግስል የተለያዩ መዛይቦች፣ የተለያዩ ጠሪቃዎች፣ የተለያዩ አላዎች ሊኖር ይችላሉ። ግን ዋና ስራችን መስዋችን ግን እስልምና ነው። እዚህ አንጻር ሁላችንም ራሳችን አምላክ ያለባችን ነው። የተገበሻንኛ ፍለጋንኛ ማለቄት ነው ነው ነገር ሳንበት ሳንጋፋ ተደጋግመን ተዳፈን በዲናችን በሚያችን ገድ አሁን ምንለሆነ በዚህ አጋጣሚ ተመስሎ እንደምን እንደሚለው አደራ አደራ ምንድነው ወላችን አደራ አምስት ስምና ላይ አንድነን ስድስት ስምና ላይ አንድነን ቁርአን ላይ አንድነን ቂብላችን አንድ ነው። ሄዳችን ሁሉ ሰለላሁ ዐለይሂ ወሰለም አንድ ናቸው። በተለያዩ ነገሮች ላይ ቁርአን ተብሎ ይላል ያላላ ሁላችን መሰከነ መንፈስ እንደብለን ለገና አባቱ ለገና አባቱ ለዲያስ ምንድነው የሚለው አንድነት ነው። አንድነት መንገድ ናትና ተጠመኑ ዛሬ የነበረን ምግብ ይሆናል። እዚህ አንጻር ልጆች አባቶች ከማንም በላይ በልብ ለብሶ ይዛላችሁ በተለይ በኋላ ራሱ መስመር እንዳቁማል የድሮ ስሙሃን ማማን እንዳቃሉ ወጣኛ አይደለም። ትልቁ ነገር እኛ ግን የኡመቱ አንድነት ነው። ሰላም ሆኖ አንድነቱ መርቶ የታደገን ይህ ተፈጽመለን አናምተን ጉማን ይቆያለን። አንድ ቢሆን እኮ ደህና አይደለም። ሁሉም ይሰራል፣ ሁሉም በየመንገዱ ይሰራል፣ ሁሉም በየአቅጣጫው ይሰራል። ሁሉም የሚሰራው አንድ ዲን ነው። ሁሉም የሚሰራው ለአንድ ዓላማ ነው። ይህ ዓላማ የለውም እንጂ እንተባበር፣ እንደጋገር ናቸው ይገኙ ማለት ነው። ስለዚህ እባካችሁ ወንድሞቼ አንድነታችን ለመተጋገር ያው እንደነገርኳችሁ በልባሉ ማለት ነገር ግን አሁን ከዚህ ጋር ተሰባሉ የሃይማኖት ወይ አባላት ሆናችሁ መሻይኮች በሙሉ ወደዚህ ልትመጡልን በአክብሮት እንጠይቃለን። አላሁ አክበር አላሁ አክበር። ምሁራኖች ደግሞ ወደዚህ ልትመጡልን እንጠይቃለን። በዚህ በሸራተን ተመረጣችሁ የስራ አመራር የተባለው ምሁራኖች ወደዚህ ወደፊት እንድትመጡልን ወንበር ታዘጋጃችን በዚያው ከተከታይ ምሁራኖች ከፈትነው በቃ እዚህ ጋር ነው።
Assalamualaikum warahmatullahi wabarakatuh. Jadi kau ya zamanat ጥያቄዎች ወደ ተግባር ገብተው መላው በሙስሊም እንዲያስተናግድ የሚያደርግ የመተዳደሪያ ደንብ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዋጅ ከወጣ በኋላ ደንብ ስለሚያስፈልገው ያ ደንብ ተዘጋጅቶ የጸደቀበትን ሁኔታ እያካሄድ ነው ያለ። ይህ ደንብ ያዘጋጁ ሰዎች በመሪነት ሲያደርጉ የነበሩት በመጀመሪያ ደረጃ ፕሮፌሰር መሐመድ ሐቢብ ይባላሉ። ፕሮፌሰር መሐመድ ሐቢብ ብዙዎቻችን የምናውቃቸው እኔ በግል ከልጅነታቸው ጀምሮ በምን አይነት መልኩ እንዳሳለፉ በቤተሰብ ደረጃ የማውቀውና በዓለም አቀፍ ደረጃ ከፍተኛ የሆነ የህግ እውቀት ያላቸው በዚህም ዙሪያ ላይ ደግሞ ከፍተኛ የሆነ ምርምር የሚያደርጉ በዩኒየን ደረጃና በአፍሪካ ህብረት ደረጃ የተለያዩ ህገ ደንቦችና አዋጆች በዓለም አቀፍ ደረጃ በሚወጣበት ጊዜ አስተያየታቸውን እንዲሰጡ ረቂቅ ደንቡንም እንዲያዘጋጁ ጭምር የሚመረጡ ታላቅ ምሁር ናቸው። ምሁር ብቻም ሳይሆኑ በዒልም ዘርፍ ከፍተኛ የሆነ ጥልቅ የሆነ የኡሱል የፍቅህ ግንዛቤ ያላቸው ሰው ናቸው። ስለዚህ ይህንን መተዳደሪያ ደንብ ያጸደቁ ሰዎችን ሲመሩ የነበሩ ይህ ታላቅ ፕሮፌሰር መሐመድ ሐቢብ የአዲስ አበባ ዩኒቨርሲቲንም በከፍተኛ አመራርነት ደረጃ ሲመሩ የነበሩና በኢትዮጵያ በሀገራችን ደረጃ ለፌዴሬሽን ምክር ቤት እንዲሁም ደግሞ ለህዝብ ተወካዮች ምክር ቤት የተለያዩ አዋጆችና ህገ ደንቦችን በረቂቅ ደረጃ እያዘጋጁ ሲያቀርቡ የነበሩ የሀገራችን ታላቅ ኮኮ እንቁ የሆኑ ምሁርና አሊምነትን ደምረው የያዙ ተቋማችንን ሊመሩ ከሚችሉ ታላላቅ ተምሳሌቶች መካከል የሚቆጠሩ ሲሆኑ በእነሱ ስር ሆነው ይህንን መተዳደሪያ ደንብ የሰሩት አቶ ባሉ መካንጋ በጠበቃ ሙያ በዓለም አቀፍ ደረጃ በሀገር አቀፍ ደረጃ ከዳኝነት ጀምሮ በተለያዩ ሁኔታዎች ላይ ሲያገለግሉ የነበሩ እንዲሁም ደግሞ አቶ መሐመድ አብደላ በተጨማሪም አቶ አብዱልሐኪም ጀማል እና በብዛት ሁላችንም የምናውቃቸው የአባጅፋር የልጅ ልጅ የሆኑት የተከበሩ አባግያ አባ ጆቤ ጭምር ያረቀቁት መተዳደሪያ ደንብ መሆኑን ሁሉም ህዝበ ሙስሊም ሊያውቅ ይገባል። አላሁ አክበር። በዚህ ከፍታ ከፍተኛ የሆነ የእውቀት ስንቅ የሰነቁ ሰዎች ሀገራዊ ተመክሮዎችን ያካበቱ ሰዎች ያዘጋጁት ቢሆንም የሰው ስራ ነውና ሁል ጊዜ እንከን አይጠፋውም፣ እየታደሰ እየተስተካከለ የሚሄድ ይሆናል። እዚህ የምንሰራቸው ዑለማዎች ጠቅላይ ሚኒስቴሩ በተገኙበትና በከፈቱት በዚህ መሸራተን አዲስ ክብርት ሚኒስቴሯ በታደሙበት እንዲሁም ደግሞ ከ500 በላይ የሚሆኑ ዑለሞች፣ ምሁራን፣ ዳዮች፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦች በሚያዝያ 23/2011 በዚህ በሸራተን ጉባኤ በታደሙበትና ከተለያዩ የኢትዮጵያ ክፍል የሚወክሉ ሰዎች በተገኙበት የተመረጡ ዑለማዎች ናቸው። እነዚህ ዑለማዎች ከ2/3 ድምፅ በላይ በሆነ መልኩ እጅግ በጣም ከፍተኛ የሆነ ውይይት፣ ጥልቅ የሆነ ክርክር ካደረጉ በኋላ በእነዚህ በከፍተኛ ሙያ በተካኑ ምሁራንና ዑለሞች የተዘጋጀውን የመተዳደሪያ ደንብ አጽድቀዋል። አላሁ አክበር። ይህንን ሲያጸድቁ ቅድም ሸህ አብዱልከሪም ጠቆም እንዳደረጉት የኢትዮጵያ ሙስሊም በስነ ልቦና ከፍ ያለ ሙስሊም ማህበረሰብ
በትዕግስቱም ደግሞ የሚታማ አይደለም። ስለዚህ የኢትዮጵያ ሙስሊም የዘመናት ጥያቄ የሚመልጥልና የኢትዮጵያ ሙስሊም ስነ ልቦና ከፍ የሚያደርግ ውሳኔ ወሰን አለብን በሚል ቃል ተገባብተው ሱፊ ሰለፊ የሚል ትርክት ተፈጥሮ ሙስሊሙን ለመከፋፈል የሚፈጠረውን አጀንዳ ለመስበር በአንድነት ተያይዘው ሶፊ ሰለፊ ተብለው ሳይለያዩ ሁሉም በአንድነት የወሰኑት ውሳኔ የሆኑ ሊታወቅ ይገባል። አላሁ አክበር። በዚህ እንደምታያቸው ሁሉንም ክልል የሚወክሉ ከዚህ ባሻገር ደግሞ ሶፊ ሰለፊ ተብለው ያልተለያዩ ግን በመስመር ውስጥ በሶፊ በሰለፊ መስመር ውስጥ ዑለማነታቸው ክብራቸው ከፍታቸው የተበሩ ሰዎች በአንድነት እዚህ ይገኛሉ። ይህ ውሳኔ በዛ ደረጃ ላይ መሆኑ ማወቅ በዚያ ደረጃ ላይ ደግሞ ሁላችንም ለአንድነት መትጋት ለአንድነት መስራት ይኖርብናል። ዑለሞቻችን እንደዚህ ባሉበት ወደ ቀጣዩ ፕሮግራም እንሄዳለን። ቀጣዩ ፕሮግራም ወንድም ኻሊድ ያስተዋውቀናል። አላሁ አክበር፣ አላሁ አክበር። እንግዲህ ብዙ ነጥቦች እየተነሱ ነው ያሉት። እንግዲህ ከ26ቱ ወገኖች አላርካቸው ስጉላ ብዙ የለፉ ነው። ከዚያ ያለው ማስያሰባቱ ወረታታቸው ያሳሉልን እነሱ
የእግዚአብሔር መንግስቱ ያሸከመው አማና ሶስት ዋና ዋና ነገሮችን ያካተተ ነበር። አንደኛ የመንግስቱ መተዳደር የወሮች ያገነጽና የተወገሩ ሰላሞችን ለባለድርሻ አካላት በማቅረብ ከውይይት በኋላ ማድረግ። ሁለተኛ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ የተረጋገጠ ህጋዊና እንዲያገኝ ክትትል ማድረግ። ሶስተኛ ምርጫ በማድረግ ተቋሙ የሚመሩ የህዝብ ሙስሊሙን የሙስሊሙን ተመራጮች በማስመረጥ ተቋሙን ለሚመረጡት አካላት ማስረከብ መሆኑ ይታወቃል። ይሁን እንጂ በመንግስት ዋነኛ ሚና ተዋናይነት ከአዋጅ በስተቀር የስራ አስፈጻሚ አንዱንም ተግባራዊ ማድረግ ሳይችል ሶስት ዓመታት አስቆጥሯል። አዋጁ የጸደቀው በመንግስት ሙሉ ፍላጎት እና ጥረት እንደነበረ እናስታውሳለን። በአቶ አዋጁ ደረጃ የተለያዩ የማሰናከል ጥረቶች ሲደረጉ ነበር። መዝጋ ያለመለጀ ይሰኛል። ጉባኤው በጠቅላይ ሚኒስትሩ አማካኝነት በተቋቋመው የኢትዮጵያ ሙስሊሞች የጋራ ኮሚቴ ዘጠኝ ኮሚቴ ማለት ነው የተጠራና ጠቅላይ ሚኒስትሩ የከፈቱትን የሰላም ሚኒስትር ምክር በታዛቢነት የታደሙበት እና ከተለያዩ የሀገራችን አካባቢዎች የተወከሉ 500 በላይ የሚሆኑ ዑለማዎች፣ ምሁራኖች፣ ዋቶች፣ የአገር ሽማግሌዎች፣ ታዋቂ ግለሰቦች የተገኙበት ታላቅ ሀገራዊ ሸንጎ እንደነበር ይታወቃል። የዚህ ሸንጎ ውጤት የሆኑት 26ና 26 ዑለማዎች እና 7 የስራ አመራሮች አባላት ለጉባኤው ተሳታፊዎች መጅሊሱን በጊዜያዊነት እንዲመሩ በጋራ ኮሚቴ የተመረጡ መሆናቸው ተነግሮ በጉባኤ ፊት እንዲቀርቡ ከወር በኋላ በሙሉ የተመረጡ እንደሆኑ ይታወቃል። ውሳኔው በህዝብ ሙስሊሙ ዘንድ ከፍተኛ ደስታ የፈጠረ ከመሆኑ ባሻገር ተቋሙ ለውጥ መስመር ይዘዋል የሚል ከፍተኛ ተስፋ ሊሰጥ ተደርጎ ነበር። ሆኖም ጊዜያዊ ስራ አስፈጻሚ አመራር የተሰጠው ኃላፊነት መወጣት ሳይችል ይባስ ብሎ የተራዘመ ጉባኤ ውሳኔዎችን በመውጣት ውሳኔው ከሸራተን ውሳኔ ጉባኤ በኋላ በጣም ብዙ ውጣ ውረዶች ሲመጡ እነዛ ስለመሰቱ አዲስ የሽግግር ጊዜ መንግስት በተረ ሲቀር በጉባኤ ላይ የተቀረመ ማለት ነው። ይህንንም ባጭሮች ከሳምንታት በኋላ በመጣስ አጠቃላይ የሹራ አዳምን በመጣስ የክልል መጅሊሶች እንዳይገባጁ በጋራ ስምምነት የተደራጁትን እንዲፈርሱ የተለያዩ ጣልቃ ገብነቶችን ተግባራዊ ለማድረግ ከሁሉም በላይ የህዝበ ሙስሊሙን አንድነት ከፍተኛ አደጋ ላይ በመጣል በማን አለብኝነት ስሜት በጉባኤ የተሾሙትን በርካታ ዑለማዎችና የስራ አመራር ቦርዱን ህገወጥ በሆነ መልኩ በማገድና በማባረር ተቋሙ የጥቂት ግለሰቦች መፈንጫ እንዲሆን አድርገውታል። በዚህ መሰረት ህዝበ ሙስሊሙ ሀገራዊ ሚናው በተገቢ መልኩ እንዳይወጣ አድርጓል። ጊዜያዊ የስራ አስፈጻሚው የህዝብ አማናት ካለመወጣቱ ባሻገር በርካታ ህገወጥ ተግባራትን ሲፈጽም በመቆየቱ በህገወጥ መልኩ የተባረሩ ዑለማዎችና የስራ አመራር ቦርዱ እንዲሁም ህዝበ ሙስሊሙ ሲታገላቸው ቆይቷል። አሁንም እየታገላቸው ይገኛል። ከዚህ ሁሉ አፍራሽ ተግባራቸው ጀርባ መንግስት እንዳለና ማንም የሚነቀንቀን የለም በሚል የሚያስተላልፉት መልእክት በመንግስትና በህዝብ መካከል ከፍተኛ የሆነ ቅሬታ እንዲፈጠር ምክንያት ሆኗል። የዑለማው ምክር ቤት የሀገራችን ተጨባጭ ሁኔታ ከግምት ውስጥ በማስገባት ነገሮችን በስክነትና በከፍተኛ ትዕግስት ሲከታተል ቆይቷል። በተጨማሪም 25 ዑለማዎች ከመጋቢት 17 እስከ 24 2014 በመተዳደሪያ ዙሪያ የመንግስት ታዛቢዎች ባሉበት ጥልቅ ውይይት
አድርገዋል። ከውይይቱ በኋላ ለህዝብ ሙስሊሙ በመንግስት ሚዲያ ጭምር በተነገረው ሁኔታ ሸዋል አስር ከተለያዩ አካላት 105 ዑለማዎች፣ ምሁራኖችና ዱዓቶች በመሳተፍ በመታረቁ ላይ ተጨማሪ ረቂቅ ሰነድን የሚያደርጉ አስተያየቶች ከስብስብ በኋላ በ25 ዑለማዎች በሸረተን በተመረጡ ዑለማዎች እንደሚጸድቅ በሙሉ ድምፅ ስምምነት ላይ የተደረሰ መሆኑን በፊርማቸው አረጋግጠዋል። በዚህም መሰረት የዑለማ ምክር ቤት መተዳደሩ ላይ ጥልቅ ውይይት ከተደረገና ተገቢ የሆኑ ማሻሻያዎች ከተካተቱበት በኋላ ውይይቱ ላይ የተገኘ የዑለማ ምክር ቤት አባላት መተዳደሩን በሙሉ ድምፅ አጽድቀነዋል። ሆኖም ለውጡን እንዲሆን የሚፈልጉና ቃላቸውን የማይፈልጉና ቃላቸውን ያጠፉ የዑለማ ምክር ቤት አባላት ጥቂት ናቸው። በሚጠቀሰው 2/3 አባላት እዚህ ነው የሚገኙት። ጥቂቶቹ አሁን አፈልገው እዚህ ታሪካዊ ሰነድን የማጽደቅ መታደምት ሰነድ ማጽደቅ ሂደት ላይ ሳይሳተፉ ቀርቷል። በዚህ መሰረት የዑለማ ምክር ቤቱ እና በሂደትም በዑለማ ምክር ቤቱ ውሳኔ መሰረት የተቀላቀሉት የቦርድ የስራ አመራር ቦርድ አባላት ስብሰባቸውን በመቀጠል የሚከተሉትን ውሳኔዎች አስተላልፈዋል። አንደኛ የመታደያ ደንቡን ከነ ማሻሻያ አጽድቀውታል። አላሁ አክበር። ሁለተኛ የምርጫ አስፈጻሚ ኮሚቴ ሰይሟል። አላሁ አክበር። ሶስተኛ የምርጫ መርሃ ግብር አስቀምጧል። አራተኛ አላግባብ ታግደው የነበሩት የዑለማና የቦርድ አመራር አባላት ወደ ስራቸው እንዲመለሱ ተወስኗል። አምስተኛ በሙስሊሙ አንድነትና ተቋማዊ ሂደት ላይ ከፍተኛ እንቅፋት የነበሩት አመራር መቀየር ስለሚገባ ካሉት የጠቅላላ ጉባኤ አባላት መካከል አዳዲስ የስራ አስፈጻሚ አባላት ተሰይሟል። ሙስሊሞች ሲያስቸግሩ የነበሩት የስራ አስፈጻሚ አባላት በአብዛኛው እንዲነሱ ተወስኗል። እንዲሁም ሙስሊሙ በተለይ በዚህ በመጅሊሱ ውስጥ የሚያስፈልገው ዋናው ስራ ሃይማኖታዊና መንፈሳዊ ጉዳይ ባለቤት ስለሚያስፈልገው ለዚህ የፈትዋ አካል ተሰይሟል። እነዚህን ዋና ዋና ውሳኔዎች መሰረት በማድረግ ከአራት ወራት ባልበለጠ ጊዜ ውስጥ ሁሉን አቀፍ ህዝባዊ መጅሊስ ለማቋቋም የሚደረገው ሂደት ተጨባጭ ማሳያዎች እንደሚሆን ከፍተኛ እምነት አለ። በመሆኑም ይህንን ሂደት እስካሁን ድረስ ከሶስት ዓመታት በላይ ሳይሳካ በመዘግየቱ ህዝበ ሙስሊሙን ይቅርታ እየጠየቀን አሁን በተፈጠረው ዳግማዊ ድል በመጠቀም ማሳካት ይቻል ዘንድ ይህ ባለ 6 የአቋም መግለጫ አውጥተናል። አንደኛ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተቋሙ የበላይ አካል እንደመሆኑ መጠን መተዳደር በተሰጠው ስልጣን የወሰናቸውን ውሳኔዎች በመተግበር መንግስት ኃላፊነትን እንዲወጣ አበክረን እንጠይቃለን። ሁለተኛ የሙስሊሙን አንድነት የማይሹ ከመጅሊሱ አመራር ድረስ በተቆናጠጡት ስልጣን በጥቂት የሚቆጠሩ ግለሰቦች ለሀገር ሰላምና አንድነት ሲባል ለአመታት በትዕግስትና በመቀራረብ ሲደረግ የነበረው ጥረት ከአሁን በኋላ ሙስሊሙ እንደማይታገሳቸውና ከድርጊታቸው የማይታቀፉ ከሆነ ለህግ እንደሚያቀርባቸው አጥብቀን እናሳስባለን። ሶስተኛ የተቋሙ ግንባታ ሂደት ዓላማውን ለማሳካት በቆረጡ አካላት ካልተመራ ትርፉ ከፍተኛ የሀገር ሀብት ብክነት ብቻ ሳይሆን የተቋም ብሎ
የህዝብና የሀገር ሰላም እስከማወቅ የሚደርስ እንደሚደርስ የመንግስታችን ያለፉት ሶስት ዓመታት ጉዞ አሳይቶናል። በመሆኑ ይህ ዳግም እንዳይከሰት ህዝበ ሙስሊሙ የክልል መንግስት ተወካዮችና የሚመለከታቸው አካላት ይህንን ሽግግር በማሳካት ረገድ የበኩላቸው ሚና እንዲጫወቱ ከአደራ ጭምር እናሳስባለን። አራተኛ፣ በጸደቀው መተዳደሪያ መሰረት የምርጫ አስፈጻሚ ኮሚቴ የተቋቋመ ሲሆን እስከ መስከረም 30 ምርጫው እንዲደረግ የወጣው መርሃ ግብር ለማሳካት ህዝበ ሙስሊሙ በንቃት እንዲከታተልና እንዲሳተፍ ጥሪ እናቀርባለን። አምስተኛ፣ የሀገር ሰላም ታውቆ በቆየባቸው ያደጉ በርካታ ወራት ሃይማኖትና ብሔርን ተገን በማድረግ የእርስ በርስ ግጭት ለመለኮስ አያሌ ትንኮሳዎች ይካሄዱ ቀርቧል። በቅርቡ በጎንደር ከተማ ውስጥ የተደረገው ሙስሊሞች ላይ የተደረገው የዚህ ጥቃት ማሳያ ሲሆን መሰል የሽብር ድርጊቶች በየትኛው አካባቢ ይሁን ወገን እንዳይከሰቱ የበኩላችን ጥረት እንደምንወጣ እያሳወቅን በተለይም የክልሉ መንግስት ይህንን ተደጋጋሚ ክስተት ለማቅረብ ተጨባጭ እርምጃ እንዲወስድ በዚሁ አጋጣሚ እንጠይቃለን። ስድስት፣ በመጨረሻ የተቋማዊ ለውጡን ለማሳካት ላለፉት ዓመታት በተለይም ህጋዊ የተካለ አግባይ ስብሰባ እንዳይሰናከል እልህ አስጨራሽ ትግል ስታደርጉ ለከረማቸው የህብረተሰብ ክፍሎች የመንግስት አካላትን ጨምሮ የክልል መጅሊስ አመራር ምስጋናችንን እናቀርባለን። በተረፈ ህዝበ ሙስሊሙ የኢስላም ፀሐይ በሀገራችን ኢትዮጵያ ከፈነጠቀችበት ጊዜ ጀምሮ አንድነቱ የጠበቀ በመሆኑ ይታወቃል። በዚህ መሰረት አንድነቱን ማስጠበቅ የሁሉም ሙስሊም ኃላፊነት መሆኑን ለመግለጽ እንወዳለን። እንደ ህዝበ ሙስሊም ወኪልነታችን ህዝበ ሙስሊሙ የሚያመልከው ጌታ አንድ፣ ነቢያችን አንድ፣ ክልላችን አንድ፣ ዲናችን ኢስላም፣ እኛ ሙስሊሞች ነን። በመሆኑ በኢስላም ጥላ ስር አንድ ነን፣ በሌላ ከፋፋይ ስር አንጠራ። ከአሁን በኋላ በአላህ ፍቃድ ሱፊ፣ ሰለፊ ወይም ሌላ ቅጥያ ለኢትዮጵያ ሙስሊሞች አያስፈልግም። መጅሊሱም የሁሉ ሙስሊሞች ተቋም መሆኑን እናረጋግጣለን። አላህ አንድነቱን የጠበቀ ጠንካራ ተቋም ለመገንባት ይወፍቀን። አሚን። ግንቦት 16 2014 ሸዋል 25 1443 ተመስራ። አላሁ አክበር። ሰላም አለይኩም ወረህመቱላሂ ወበረካቱ። ዶክተር ጀማል መሐመድ ይገባዋል። እናመሰግናለን። ራባችን አሁንም እንደነበረው በቀጣይ የምናቀርበው አዲስ የስራ አስፈጻሚዎችንና የአፈትዋ ኮሚቴዎችን በማስተዋወቅ ረገድ ሼህ አብዱልአዚዝ አብዱልወሊ ወደዚህ መጥተው መድረኩን እንዲይዙት ይወሰተናል። نبينا محمد وعلى آله وصحبه أجمعين. المشايخ والفضلاء، الفضول والكرام، السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله. جديد يتسلم على قمة أبلسوا السراء أسفة السامي أبالات الناس تراودنا أسرامس أبالات يعلو أبلسوا السراء أسفة السامي كوميدي ሞያን ክልልን አመለካከትን ሁሉን አቀፍ የሆነ የስራ አመራር የስራ አስፈጻሚ ኮሚቴ ነው። ይሄ ጠቅላላ ጉባኤ በጥልቀት ተወያይቶ የሰየመው
እነሱን ለማስተዋወቅ ስጀምር አንደኛ ሼክ ሐጂ ኢብራሂም ሁለተኛ ሼክ አብዱልከሪም በድሩዲን ሶስተኛ ሼክ አልሞዲ አብዱላሂ አራተኛ ዶክተር ዲላን ገለታ አምስተኛ ሼክ ሰዒድ አሕመድ ሙስጠፋ ስድስተኛ ሼክ አብዱልዓዚዝ አብዱልወሊ ሰባተኛ ሼክ ኑረዲን ጀሊል ስምንተኛ ሼክ መሐመድ አሕመድ ያሲን ዘጠነኛ ሼክ መሐመድ ስራር ዑመር አስረኛ ሼክ አሕመድ አወለው አስራ አንደኛ ሼክ አሕመድ መሐመድ ዓሊ አስራ ሁለተኛ ዶክተር ጀማል መሐመድ አስራ ሶስተኛ ሼክ አሚን ኢብሮ አስራ አራተኛ ሼክ መሐመድ አሊ ሰይድ አያሽ አስራ አምስተኛ ኢንጂነር አንዋር ሙስጠፋ። በተጨማሪም ለማብረሩ የሙፍቲዎች ጉባኤ የሚሆኑ አራት ትላልቅ ዑለማዎችን ሰይመዋል። አንደኛ ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ፣ ሁለተኛ ዶክተር ጀሊያን ኸድር፣ ሶስተኛ ዶክተር መሐመድ ሓሊዲ፣ አምስተኛ ሼክ አብዱልከሪም ረሺድ። ከመገናቸው የአመራርነት ኃላፊነት ተነስተው ወደ ፈትዋ ኮሚቴ ገብተው በጠቅላላ ጉባኤ ስር የፈትዋ አገልግሎት ፕሬዚደንት ሲሆኑ እንዲሰሩ ነው የተሰየሙት። በተለያዩ ፕሮፊል አሁን የስራ አስፈጻሚ አባላት 15ቱ የተወሰነ ደቂቃ እድል ወስደው አመራር እንዲመርጡ እድል እንዲሰጠን እጠይቃለሁ። ሳሪ ሆኑት አቶ አደም ፋራ በወቅቱ የፌዴሬሽን ምክር ቤት አፈ ጉባኤ በመሆናቸው ምክንያት ይህ የመተዳደሪያ ደንብን ሲከታተሉ የነበረበት ሁኔታ ከአዋጅ ጋር ያለውን ስምምነትን ሲከታተሉ እንደነበረ፣ በሁለተኛ ደረጃ ደግሞ የህዝብ ተወካዮች ምክር ቤት አፈ ጉባኤ የተከበሩ አቶ ታገሰ ጫፎ ይህንን ጉዳይ አዋጁን ያሳወጁትና አዋጁ እንዲሰጥ በፓርላማ ደረጃ ጉዳዩን በማቅረብ የመሩት እሳቸው ስለነበሩ ይህንን ኮሚቴ እየሰራ የነበረውን ስራ ከህገ መንግስቱ አንጻር ሲከታተሉ የነበረበት ተጨባጭ ሁኔታ አልፏል። ከዚህም ባሻገር ደግሞ በምክር ቤቱ ውስጥ ከነዚህ የህግ ባለሙያዎች ጋር አብረው ወራትን ያሳለፉ ውይይት ያደረጉ ከፍተኛ የሆነ ጭቅጭቆች፣ ከፍተኛ የሆነ ማንሳትና መጣል ሲያደርጉ የነበሩ ሰዎች አሉ። አንደኛ ሸህ መሐመድ ሐሚዲ፣ በሁለተኛ ደረጃ ደግሞ ሸህ አብዱልዓዚዝ፣ በሶስተኛ ደረጃ ሸህ ካሲም ሸህ ታጁዲ እና በአራተኛው ደግሞ ሸህ መሐመድ ስራጅ ናቸው። ይህ እንግዲህ የሚያስተላልፈው ትልቅ የሆነ መልዕክት አለ። ከአዋጁ ሀገር አቀፍ ደረጃ በፓርላማ
ፌዴሬሽን ምክር ቤት ከዚህ ባሻገር ደግሞ መጅሊስ ላይ እኔ አልተሳተፍኩበትም የሚል ነገር እንዳይነሳ ሁሉንም ባቀፈ መልኩ ለሳምንት የተሰጠው ፕሮግራም ወራትን በፈጀ ከፍተኛ የሆነ ማንሳት ከፍተኛ የሆነ ውይይት የተደረገበት በዚህ ደግሞ አልበቃ። ከዚህ ባሻገር 25ቱ ዑለማዎች አራት ቀን ፈጅተው በኢትዮጵያ እስልምና ጉዳዮች ስምንት ቀን ፈጅተው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሰፊ የሆነ ውይይት ጥልቅ የሆነ ውይይት አድርገውበታል። የኢትዮጵያ ሕዝበ ሙስሊም ከምስራቅ እስከ ምዕራብ ከደቡብ እስከ ሰሜን ድረስ ያለ የኢትዮጵያ ሙስሊም ዑለማው፣ ጃሂሉ፣ ሴቱ፣ ወንዱ ሁሉም በምን ይወጡ ይሆኑ ብሎ ልቡን አንጠልጥሎ በጉጉት ሲጠብቅበት የነበረውና ከፍተኛ የሆነ መስዋዕትነት እና ሂደትን ያለፈ መተዳደሪያ ደንብ መሆኑ ጨብጣችሁ ከዚህ በተጨማሪ ከሁሉም የኢትዮጵያ ክፍል ሁሉም ይወክሉናል አስተሳሰቡንና መተዳደሪያ ደንቡን በማንበብ የተሳሳቱ ሀሳቦችን ማድረግ፣ የጎደሉ ሀሳቦችን መጨመር፣ መቀነስ ያለባቸው ሀሳቦችን ደግሞ ሊቀንሱ የሚችሉ ዑለማዎች፣ ምሁራኖች፣ ዳዒዎች፣ ታዋቂ ግለሰቦች እና የሀገር ሽማግሌዎች እንዲጠሩ በህዝብ ሚዲያ በተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ለሸዋት 10 በተያዘ ቀጠሮ መሰረት ከኢትዮጵያ በአጠቃላይ ሁሉም ሰዎች እንዲጠሩ ተደርጓል። በዚህ በተቀርቡበት ተጨባጭ ሁኔታ በሸዋት 10 የተፈጠረው ነገር ተፈጥሮ ቢተጓጎልም በስካይላይት ሆቴል ለሁለት ቀን ሰፊና ጥልቅ ውይይት ከ105 በላይ ሰዎች ተገኝተው ውይይት ያደረጉበት ያንን ውይይት መሰረት አድርጎ የሚቀነሰውን ቀንሶ የሚታከለውን ደግሞ አንክለውበት የሚሻሻሉ ሀሳቦችን ያሻሻሉበት። ይህ ብቻ ሳይሆን ይህ መተዳደሪያ ደንብ ለ11ዱ ክልሎች ተልኳል። አዲሷ የሲዳማ ክልል ሳትቀር ማለት የሲዳማ ክልል ፕሬዝዳንትም አሁን እዚሁ ነው ያሉት። እነሱም ሳይቀሩ ሁሉም በኢትዮጵያ ያሉ ክልል ፕሬዝዳንቶችና የእስልምና ጉዳዮች ይህንን ረቂቅ ወስደው አምነውት በውይይት ላይ ደግሞ መጥተው አስተያየት ሰጥተውበት ወደ መስደድ የሄደ ነው እና ሰፊ የሆነ ስራ ተሰርቶበታል። አልሐምዱሊላህ ረቢል ዓለሚን። አላሁ አክበር፣ አላሁ አክበር። ሰዎች ያለው ሲዳማ ክልል በህገ መንግስት ያገኘው እውቅና ማንም ሊሽረው አይገባም። ተወካያችን በደብዳቤ አሳውቀናል። በዚህ ኮሚቴ ውስጥ የእኛ ተወካይ ገብቶ መቀመጥ አለበት። ይህን ለማሳሰብ ነው። እሺ፣ ተመሰግናለን። ሀሳቡ ተቀበለ። እስከዛ ምክንያቶች ባካችሁ በዚህ ጋር ተዘጋጅናችኋል። በመረዝበ ተዘጋጀ እስከዚያ ፕሮግራማችን ይቀጥላል። በተለይ ከተባለ ለምስ የነበረውን ለመፍራ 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 ለመፍራ
Jangan lupa untuk berikan
Lakukan dengan